የኢድ አልአድሃ አረፋ በዓልን ሙስሊሙ ህብረተሰብ ሲያከብር የተቸገሩ ወገኖችን በማሰብና በመንከባከብ መሆን እንዳለበት የእስልምና ሃይማኖት መሪዎች ገለጹ። በዓሉን በማስመልከትም የእንኳን አደረሳችሁ መልእክት አስተላልፈዋል። የእንኳን አደረሳችሁ መልእክቱን ይድነቃቸው ሰማው ተከታትሎታል። የሚያቀርበው ሙሉ ቀን ካሳሁን ነው። መላው የኢትዮጵያ ሙስሊም ማህበረሰብ እንኳን ለ1435ኛው ሂጅራ የዒድ አልአድሃ በዓል በሰላም አደረሳችሁ። 1435ኛውን የኢድ አልአድሃ አረፋ በዓልን በማስመልከት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ያር ሼህ መሐመድ አማን ባስተላለፉት የእንኳን አደረሳችሁ መልእክት በዓሉ በሰው ልጆች መካከል ትህትናንና መፈቃቀርን የሚያስተምር ነው ብለዋል። በሀገሪቱ የሚገኙ የተለያዩ ሃይማኖቶች በመቻቻልና በመፈቃቀር እንዲሁም ጠንክሮ በመስራት ለሌሎች ሀገራት ተምሳሌት መሆናቸውን የገለጹት ፕሬዝዳንቱ ሙስሊሙ ማህበረሰብ ይህንን መርህ አጠናክሮ ሊቀጥል ይገባል ብለዋል። ይቺ ሀገር የሁላችንም ሀገር ናት። ይቺ ሀገር የፍቅር ሀገር ናት፣ የአንድነት ሀገር ናት። ክርስቲያንና ሙስሊሙ ህብረተሰብ አብሮ በሰላም የሚኖርበት ነው። ይህ መልካም አስተሳሰብ፣ ይህ መልካም አመለካከት፣ ይህ መልካም ልማድ መዳበር አለበት፣ መጠንከር አለበት። የፌዴራል ጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼህ መሐመድ አልሙባረክ ሼህ መሐመድ አወል በዓሉ ለተቸገሩ ወገኖች ያለንን በማካፈልና በመርዳት የበዓሉን ዓላማ የምንገልጽበት ሊሆን ይገባል ብለዋል። ሙስሊሙ ህብረተሰብ በዓሉን በሚያከብርበት ጊዜ ድሆችንም ምስኪኖችን በኤችአይቪ ኤድስና በሌሎችን ምክንያት እናትና አባታቸው ላጡ ወገኖች በአጠቃላይ ችግርተኞችን በተቻለን መጠን ችግራቸውን እንድንካፈላቸው በአላህ ስም እንጠይቃለን። በዓሉ የፍቅርና የመተሳሰብ እሴቶቻችን ተጠናክረው የሚቀጥሉበት ነው ያሉት ደግሞ የኢትዮጵያ አህለ ሱና ወልጁማአ አሱፊ ማህበር ፕሬዝዳንት ሼህ ስራጁዲን ሼህ ሁሴን ዳንግላ ናቸው። እናም ይህንን ተሞክሯችንን ለሌሎች ማካፈል አለብን ብለዋል። የሀገራችን ኢትዮጵያ የመቻቻልና የመከባበር በፍቅር አብሮ የመኖር የሰላም እሴቶቻችንን ለማስቀጠል እንዲሁም የጀመረችውን ዘርፈ ብዙ የልማት እንቅስቃሴ በምንም መልኩ ሳይደናቀፍ ጠንክረን ስራ ይጠበቅብናል።